የአሜሪካ መንግስት በትግራይ አፋርና አማራ ለሚገኙ ተረጆች ወደ 313 ሚሊዮን ዶላር የሚጠጋ ድጋፍ እንደሚያደርግ አስታወቀም። በትግራይ 90% የሚሆነው ህዝብ እርዳታ ፈላጊ እንደሆነ USAID አመልክቷል። ከUSAID የተገኘው መረጃ እንደሚያመለክተው አጋሮቹ ወደ ትግራይ በየብስ እርዳታን ለማጓጓዝ ከሚመለከታቸው አካላት ጋር እየተነጋገሩ ነው። USAID በአጋሮቹ አማካኝነት እስካሁን ድረስ እርዳታ ለሚሹ 105000 ሰዎች የሚበቃ እርዳታ እህል አጓጉዟል። እርዳታው USAID በገንዘብ የሚደግፈውና በሰብአዊ የእርዳታ አጋሮቹ አማካኝነት በአውሮፕላን የሚያቀርበውን ሰብአዊ እርዳታን የሚያጠናክር እንደሆነ ተመልክቷል። በትግራይ ያለውን ሰብአዊ ቀውስን ለመፍታት ዘላቂ ያለቅድመ ሁኔታና ያልተገደበ የሰብአዊ እርዳታ አቅርቦት እንዲኖር በየብስ ማጓጓዙ ብቸኛው አማራጭ መሆኑ USAID አመልክቷል። በትግራይ የኮሙኒኬሽን ፋይናንስና ሌሎች መሰረታዊ ህዝባዊ አገልግሎቶች እንዲጀምሩ መደረግ አለበት ብሏል USAID። በዩክሬን ስንዴ ጥገኛ የሆነችውና የምግብ ዋስትናዋን ያላረጋገጠችው ኢትዮጵያ የUSAID ድጋፍ ተጠቃሚ ሆና ትቀጥላለች ብሏል።